በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዜማ ውዳሴ ማርያም ሰላም ለች እንዘ ንሰግድ ንብለች ማርያም እምነ ናስተበቋች እምአርዌነ አዊ ተማህፀነ ብቺ በእንተ ሃና እምቺ ወኢያቄም አቡቺ ማህበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ይድገም። ውዳሴ ሃለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ፈቀደ እግዚእ ያግዞ ለአዳም ሕዙነት ወትኩዘ ልብ ወያግብኦ ሀበዘት ካት መንበሩ ሰአሊ ለነ ቅድስት ሰረቀ በስጋ እምድንግል ዘንበለ ዘርአ ብእሲ ዋድሃነነ ለሄዋን እንተአስሃታ ከይሲ ፈትሃ ላእሊሃ እግዚአብሔር እንዘይብል ብዙ ሀበዝሆ ለሕማምቺ ወለጻእርቺ ሰምረ ልቡ አበ ፍቅረ ሰብእ ወአግዓዛ ሰአሊ ለነ ቅድስት ኢየሱስ ክርስቶስ ቃል ዘተሰብአ ወሃደረ ላዕሌነ ወርኢነ ስብሃቲሁ ከመ ስብሃት አሃዱ ዋህድ ላቡሁ ሰምረ ይሰሃለነ ሰአሊነ ቅድስት ርእየ ኢሳይያስ ነቢ በመንፈሰ ትንቢት ምስጢሮ ለአማኑኤል ወበእንተ ዝጸርሃ እንዘይብል ሕፃን ተወልደ ለነ ወልድ ተውህበ ለነ ሰአሊ ለነ ቅድስት ተፈሳህ ወተሃሰይ ኦ ዘመደ እጓለ እምህያው እስመ አፍቀሮ እግዚአብሔር ለዓለም ወመጠ ወልዶ ዋህደ ከመ ይህየው ኩሉ ዘያምን ወቱ እስከ ለዓለም ፈነ ወለነ
መዝራእቶ ለሰአሊለነ ቅድስት ዛሎ ይሄሉ ዘመጻ ወካእበ ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ ኮነ ፍጹመ ሰብአ ኢተብአደ ወኢተፈልጠ በኩሉ ግብሩ ወልድ ዋህድ አላ አሃዱ ራእይ ወአሃዱ ህላውዬ ወአሃዱ መለኮት ዘእግዚአብሔር ቃል ሰአሊለነ ቅድስት ተፈስሂ ኦ ቤተልሔም ሀገሮሙ ለነቢያት እስመ ባሕቤቺ ተወልደ ክርስቶስ ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት ኦ አዳም መሬት አንተ ወትገብእ ውስተ መሬት ሀበሃለወት ብዝት ኃጢአት በህየት በዝ ጸጋ እግዚአብሔር ሰአሊለነ ቅድስት ትትፌሳህ ወትታሰይ ኩሉ ነፍስ ተሰብእ ስለ መላእክት ሴብህዎ ለክርስቶስ ንጉስ ይጸርሁ ወይብሉ ስብሃት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ እስመ ሰዓረ ዘትካት ወነሰተ ምክሮ ለጸላኢ ወሰጠጠ መጽሐፍ እዳሆሙ ለአዳም ወለሔዋን ወረሰዮሙ አግዓዝያነ ተወልደልን በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ ሰአሊለን ቅድስት ብርሃን ዘበአማን ዘያበር ለኩሉ ሰብ ለለይ ነብር ውስተ ዓለም
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ወኩሉ ፍጥረት ተፈስሓ በምጻትከ እስመ አድኀን ኮል አዳም እምስህተት ወረሰይካ ለሔዋን አግዓዚተ እምጻእረ ሞት ወወሃብከነ መንፈሰ ልደት ባረክናከ ምስለ መላእክት ከሳሊለ ቅድስት ሰረቀ በስጋ እምድንግል ዘንበለ ዘርአ ብእሲ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽህነ ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃል ዘኮነ ሰብአ በእንተ መድኃኒትነ እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ ወበእንተ ዝወለደቶ እንዘ ድንግሊቲ መንክር ኃይለ ወሊዶታ ዘይትነገር ሳሊለን ቅድስት እስመ በፈቃዱ ተአቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ዐቢይ ውእቱ ስብሐተ ድንግልናች ኦ ማርያም ድንግል ፍጽምት ረከብቺ ሞገሰ እግዚአብሔር ምስሌቺ አንቲ ውእቱ ሰዋስው ዘርየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር ያርጉ ወይ ወርዱ ውስቴታ ሳሊለን ቅድስት አንቲ ውእቱ እጽ ዘርየ ሙሴ በነደ እሳት ወኢትውኢ ዘውእቱ ወልደ እግዚአብሔር መጽአ ወሐደረ ውስተ ከርስኪ ወእሳተ መለኮቱ ኢያውአየ ስጋኪ ሰአሊለነ ቅድስት አንቲ ውእቱ ገራይት ዘይተ ዘርአ ውስቴታ ዘርኢ ወፃኢ እምኔኪ ፍሬ ሕይወት አንቲ ውእቱ መዝገብ
ዘተሳየጠ ዮሴፍ ወረከበ በውስቴታ ባህር የእንቆ ክቡረ ዘውእቱ መድኃኒነ ኢየሱስ ክርስቶስ ተጸውረ በከርስቺ ወለድኪዮ ውስተ ዓለም ሳሊለን ቅድስት ተፈስሂ ወላዲተ እግዚ ሐሴቶሙ ለመላእክት ተፈስሂ ኦ ንጽሕት ዜና ሆሙ ለነቢያት ተፈስሂ እስመ ረከብሺ ሞገሰ እግዚአብሔር ምስሌቺ ተፈስሂ እስመ ተወከብቺ ቃሎ ለመልአክ ፍስሐ ኩሉ ዓለም ተፈስሂ ኦ ወላዲተ ፈጣሪ ኩሉ ዓለም ሳሊለን ቅድስት ተፈስሂ እስመ ድል ወተሰመቺ ወላዲተ አምላክ ተፈስሂ ኦ መድኃኒተ ለሔዋን ተፈስሂ እንተ አጥበውቺ ሐሊበ ለዘይሴስዮ ለኩሉ ፍጥረት ተፈስሂ ቅድስት እሞሙ ለኩሎሙ ሕያዋን እሞሙ ለኩሎሙ ሕያዋን ናንቀ አዱ ሀቤቺ ትስአሊ በንቲ አነ ሳሊለነ ቅድስት ኦ ድንግል ኦ ቅድስት ኦ ላዲተ እግዚ እስመ ወለድቺ ለነ ንጉሰ መንክር ምስጢር ሃደረ ላህየቺ ለመድኃኒተ ዚአነ ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ እበዩ ለውእቱ ገባሬ ሰናያት በብዙህ መንክር ራእይ ሳሊለን ቅድስት ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ወወሃበ ሕገ ለሙሴ ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ ወበድምፀ ቃል አቅርንት ይጌስጽ ለለ ይቀውሙ በፍርሃት ሳሊለን ቅድስት ውእቱቼ
በትህትና መፍቀር የሰብ ተሰብአ እምኔቺ ዘእንበለ ውላጤ ፍጹመ ስጋ ነባቢ ዘከማነ በመንፈሰ ጥበብ አምላክ አደር ላእሊሃ ኮነ ፍጹመ ሰብአ ከመያድኖ ወይስረይ ኃጢአቶ ለአዳም ወያንብሮ ውስተ ሰማያት ወያግብኦ ሀበዘ ትካት መንበሩ በበሳህሉ ወምህረቱ ሳሊለን ቅድስት እበያለ ድንግል ይትከሃድ ለተነግሮ እስመ እግዚአርያ መጻወ ሀደረ ላእሌሃ ዘየሃድር ውስተ ብርሃን ሀበአልቦ ዘይቀርቦ ተጸውረ በከርሳ ተስአተ አውራሃ ዘኢይትረአይ ወዘኢይትአወቅ ወለደቶ ማርያም እንዘ ድንግልቲ ሳሊለን ቅድስት ዘውእቱ እብን ዘርየ ዳንኤል ነቢይ ዘተበትከ እምደብር ነዋህ ዘእንበለ እድ ዘርየ ዳንኤል ነቢይ ዘተበትከ እምደብር ነዋህ ዘእንበለ እድ ዘውእቱ ቃል ዘወፃ እምሃበአብ መጻ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ሳሊለን ቅድስት ኮንቺ አስቀ ንጹሃ ወሙዳይ አሚን ርትይት ሃይማኖቶ ሙለ ቅዱሳን አበዊነ ኦንጽህት ኦንጽህት ወላዲተ አምላክ ድንግል ህትምት ወለድ ሲለነ ቃለ አብ ኢየሱስ ክርስቶስ መጻ ለመድኃኒት ነሳሊለን ቅድስት አንቲ እሙ ለብርሃን ክብርት ወላዲተ እግዚእ እንተ ጾርችዮ ለቃል ዘኢይትረ አይ እምድኅረ ወለድቺ ቺያሁ ነበርቺ በድንግልና በስብሃት ወበባርኮት ያብዩቺ ሳሊለን ቅድስት አይ ልሳን ዘይክል ነቢ በዘይትነገር በእንቲአቺ
ዘይትናገር በእንቲ አቺ ኦ ድንግል ንጽህት እሙ ለቃለ አብ ኮንቺ መንበሮ ለንጉስ ለዘይጸውርዎ ኪሩቤል ናስተበጻች ኦ ቡርክት ወንዘክር ስመቺ በኩሉ ትውልደ ትውልድ ኦ ርግብ ሰናይት እሙ ለእግዚእነ ኢየሱስ ክርስቶስ ሳሊለን ቅድስት ተፈስሂ ኦ ማርያም እምወአመት እስመ ለዘ ውስተ ሕጽንች ሴብህዎ መላእክት ወኪሩቤል ይሰግዱ ሎቱ በፍርሃት ወሱራፌል ዘእንበለ ጽርዓት ይሰፍሁ ክነፊሆሙ ወይብሉ ዝንቱ ውእቱ ንጉሰ ስብሐት መጻይ እስረይ ኃጢአተ ዓለም በእበየ ሳህሉ ሳሊለነ ቅድስት እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ኩሉ ሰራዊ ተሰማያት ይብሉ ብጽዕት አንቲ ሰማይ ዳግሚት ዲበ ምድር ሆህተ ምስራቅ ማርያም ድንግል ከብካብ ንጹህ ወመርአ ቅዱስ ነጸረአብ እምሰማይ ወይረከበ ዘከማቺ ፈነወ ዋህዶ ወተሰብአ እምኔቺ ሳሊለን ቅድስት ኩሉ ትውልድ ያስተበጽ ውጪ ለቺ ለባህቲትቺ ኦ እግዝእትነ ወላዲተ አምላክ ተነበዩ ላዕሌቺ አብያተ ومن كرات او هاجر اغزابير اسمك انت انت ما هدر لبسوهان كلهم نجست مدر يهورو በብርሃን እጅ ዋህዛብኒ
በጸዳልጪ ኦ ማርያም ኩሉ ትውልድ ያስተበጽዑጪ ወይሰግዱ ለዘተወልደ እምኔቺ ወያብዎ ሰአሊለን ቅድስት አንቲ ዘበአማን ደመና እንታስራጂ ለነ ማየ ዝናም ትምህር ተዋህዱ ረሰች አብ መንፈስ ቅዱስ ሀደር ላይሌቺ ሀደር ላይሌቺ ወኃይለ ልዑል ጸለለች ኦ ማርያም አማን ወለድቺ ቃለ ወልደ አብ ዘይነብር ለዓለም መጻውዐ አድኀነነ እምኃጢአት አብይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሥሐ ገጽ ሰበከ ለነ ልደተ እግዚ ዘመጽሐብየነ ወአብሰርካ ለማርያም ድንግል ዘእንበለ ርሳት ወትቤላ ተፈስሂ ኦ ምልዕተ ጸጋ እግዚአብሔር ምስሌቺ ሰአሊለ ቅድስት ረከብቺ ጸጋ መንፈስ ቅዱስ ሀደረ ላይሌቺ ወኃይለ ልዑል ጸለለቺ ኦ ማርያም አማን ወለድቺ ቅዱሰ መድህኑ ለኩሉ ዓለም መጻሕ ወአድኀነነ ሰአሊለነ ቅድስት ግብረ ድንግል ይሴብ ልሳንነ ዮም ንወድስ አለ ማርያም ወላዲተ አምላክ በእንተ ዘተወልደ እምኔሃ በሀገር ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ ንውኩልክሙ አሕዛብ ናስተብጽአ ለማርያም እስመ ኮነት እመ ድንግለ ወጽሙረ ተፈስሂ ኦ ድንግል ንጽሕት እንተ አልባቲ ርኩስ ዘመጻ ቃለ አብ ወተሰብአ እምኔሃ ተፈስሂ
ታልባቲ ነውር ፍጽምት ዘአልባ ርስሓት ተፈስሂ ኦ ገነት ነባቢት ማህደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ ተፈስሂ ኦ ጸዋሪቱ ለዋህድ ለዘኢተፈልጠ ምጽናዕሁ ተፈስሂ ኦ ከብካብ ንጹህ ስርግው በኩሉ ስነ ስብሃት መጻወተ ሰብአ እምኔቺ ተፈስሂ ኦ እፀ ጳጦስ እንተ እያው አያ እሳተ መለኮት ተፈስሂ ኦ አመት ወእም ድንግል ወሰማይ ሰማያዊ እንተ ጾረት በስጋ ዘይጽአ እንዲበ ኪሩቤል ወበእንተዝ ንትፈሳ ወንዘምር ምስለ መላእክት ቅዱሳን በፍስሐው በሐሴት ወንበል ስብሃት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ እስመች ያቺ ሰምረ ዘሎቱ ክብር ወስብሃት ሳሊለን ቅድስት የአቢ ክብራ ለማርያም እምኩሎም ቅዱሳን እስመ ድል ወኮነት ለተወክፎ ቃለ አብ ዘይፈርህዎ መላእክት ወያኩትዎ ትጉሃን በሰማያት ጾረቶ ማርያም ድንግል በከርሳ ይእቲ ታቢ እምችሩ ቤል ወትፈደፍድ ምሱራፌል እስመ ኮነ ታቦተ ለአሃዱ ዘም ቅድስት ስላሴ ዛቲ እቲ ኢየሩሳሌም ሀገሮሙ ለነቢያት ወማህደረ ፍስሐሆሙ ለኩሎሙ ቅዱሳን ሕዝብ ዘይነብር ውስተ ጽልመት ወጽላሎ ተሞት ብርሃን አብይ ሰረቀ ላዕሌሆሙ እግዚአብሔር ዘይዓርበ ቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ ንዑ ርእዩ ዘንተ
ምሕረትህ ክስት ለነ እስመ ዘይሰባእ ተሰብአ ቃል ተደመረ ወዘአልቦ ጥንት ኮነ ቅድመ ወለዘአልቦ መዋእል ኮነ ሎቱ መዋእል ዘይት አወቅ ተከስተ ወዘይትረአይ ተርእየ ወለ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም አሃዱ ህላውየ ሎቱ ንስግድ ወንሰብ ሳሊለ ቅድስት ሕዝቅ የለብይ ኮነ ስምአ በእንቲ አሃ ወይ ብየ ርኢኩ ሆህተ በምስራቅ ህቱም በአብይ መንክር ማህተም አልቦ ዘቦአ ዘንበለ እግዚአ ሃያላን ቦአ ውስጤታ ወወፃ ሳሊለን ቅድስት ሆህት ሰ ሆህት ሰ ድንግል ይእቲ እንተ ወለደት ለነ መድህነ ድኅረ ወለደች ያሁ ነበረት በድንግልና ከመትካት ቡሩክቱ ፍሬ ከርስጪ ኦ ወላዲተ እግዚ ዘመፃ ዋድሃነነ እምእደ ጸላኢ ዘአልቦ ምሕረት አንቲ ፍጽምት ወውርክት ረከብቺ ሞገሰ በሃበ ንጉሰ ስብሃት አምላክ ዘበ አማን ደሉ እበይ ወክብር እምኩሎሙ ለይነብሩ ዲበ ምድር ቃል አብ መጻ ወተሰብአ እምኔቺ ወአንሶ ሰወ ምስለ ሰብ መሃሪ ውእቱ ወመፍቀር የሰብ አድሃነ ነፍሳቲነ በምጻቱ ቅዱስ ሳሊለን ቅድስት ኩሉ ትውልድ ያስተበጽውቺ ለቺ ለባህቲትቺ ኦ እግዝእትነ ወላዲተ አምላክ
ውዳሴ ሃለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ እፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ዋእጹቂሃኢት ትመስል ማርያም ድንግል ዘእንበለ ርኩስ ተሰብአ እምኔሃ ቃለ አብ ወኢያው አያ እሳተ መለኮቱ ለድንግል እምድኅረ ወለደቶ ድንግልና ተረክበ ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው አምላክ ዘበአማን መጽአ ወአድኀነነ ሰአሊለነ ቅድስት ነአብየቺ ኩልነ ኦ እግዝእትነ ወላዲተ አምላክ እስመ ሳህልቺ ይኩን ላዕለ ኩልነ ትምክህተ ኩልነ ማርያም ወላዲተ አምላክ ዘበእንቲ አሃተ ስረ ዘቀዳሚ መርገም እንተሃደረት ዲበ ዘመድነ በእልወት ዘገብረት ብእሲት በልዓት ምእፅ በእንተ ሄዋን ታጽወ ወተገነት ወበእንተ ማርያም ድንግል ተርህ ወለነ ዳግመ ከፈለነ ብላእ እምፀ ሕይወት ዘውእቱ ስጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ እዚአነ መጽአ ወአድኀነነ አይ ልቡና ወአይ ነቢብ ወአይ ሰሚ ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሊሃ እግዚአብሔር መፍቀር የሰብ አሃዱ ውእቱ ባህቲቱ ቃለ አብ ዘሃሎ እምቅድመ ዓለም በመለኮቱ እንበለ ሙስና እምአሃዱ አብ መጽአ ወተጽብአ ወልድ ዋህድ እምቅድስት እሙ እምድኅረ ወለደቶ ኢማሰነ ድንግልናሀ ወበእንተ ዝግህደ ኮነት ከመ ወላዲተ አምላክ እቲ ኦ እሙቅ
ለእግዚአብሔር ከርስ ዘፈታ ላሊሃት ለድበጻይር ወህማም ወሐዘነ ልብ ወኮነት ፈልፈለ ሕይወት ወወለደት ዘንበለ ዘርአ ብእሲ ዘይስእር መርገመ እምዘመድነ ወበእንተ ዝ ንሰብሆ እንዘ ንብል ስብሃት ለከ ኦ መፍቀር የሰብ ሄር ወመድሃኔ ነፍሳቲ ነሳል ይለን ቅድስት ኦ ዝመንክር ወእጹብ ኃይለ ከርሳለ ድንግል ወላዲተ አምላክ ዘእንበለ ዘርእ ስምዐ ኮነ መልአክ ዘአዝርአዮ ለዮሴፍ እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ ወለደቶ ማርያም ምክቢተ ዝንቱ ፍስሐ ወይቤ ትወልዲ ወልደ ወይሰመይ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ ወአዲ ሰመይ ዘያድኅኖሙ ለሕዝቡም ኃጢአቶሙ ያድኅነነ በኃይሉ ወይስረይ ኃጢአተነ እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሃት እስከ ለዓለም ኦ ዝመንክር ልደተ አምላክ እማርያም እምቅድስት ድንግል አግመረቶ ለቃል ይቀደሞ ዘር ለልደቱ ወይ አማሰነ በልደቱ ድንግልናሃ እምሃ በአብ ወፃ ቃል ዘእንበለ ድካም ወእም ድንግል ተወልደ ዘእንበለ ሕማም ሎቱ ሰገዱ ሰብአ ሰገል አምፅኡ እጣነ ከመ አምላክ ውእቱ ወርቀ እስመ ንጉሥ ውእቱ ወከርቤ ዘይት ወሃብ ለሞቱ ማህያዊ በእንቲአነ ተወክፈ በፈቃዱ አሃዱ ውእቱ ባህቲቱ ሄር
ومفكر يسب سالي لنا قدست او زمن كر አሃደ አጽመም ገቦሁ ለአዳም ወለሃኩ እምኔሁ ብእሲተ ወኩሎ ፍጥረተ እጓል እመህያው ተውህበ እግዚእ አልአብ ተሰብአ እምቅድስት ድንግል ወተሰሚ አማኑኤል ወበእንተዝ ንስአል ሃቤሃ ኩሎ ጊዜ ከመታስተስሪ በእንቲ አነ ሀበ ፍቁር ወልዳ ሄርቲ እቲ በሀበ ኩሎሙ ቅዱሳን ወሊቃነ ጳጳሳት እስመ አምስአት ሎሙ ዘጭያሁ ይጸንሁ ወለነቢያትኒ አምጽአት ሎሙ ለዘበእንቲ አሁ ተነበዩ ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም ለሰማይት ወለመሃይምናን ወፃ እምኔሃ ዘተጋደሉ በእንቲ አሁ ኢየሱስ ክርስቶስ ብለጸጋ ጥበቡ ዘኢይትአወቅን ስስ በሳህሉ እስመ መጻ ወአድኀነነ ሰአሊ ለነ ቅድስት መሃለ እግዚአብሔር ለዳዊት በጽድቅ ወእይን የስህ እስመ ፍሬ ከርስከ አነብር ዲበ መንበርከ ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በስጋ ፈቀደ ይስስ ወይርከብ ማህደሮ ለእግዚአብሔር ቃል ወፈጸመ ዘዘንተ በአብይ ትጋህ ወእምዝ ጽርሃ በመንፈስ ወይቤናሁ ሰማእናሁ በኤፍራታ ወማህደሮ ለአምላክ ያዕቆብ እንተ ይእቲ ቤተልሔም ዘሃረያ አማኑኤል ይትወለድ ውስቴታ
በስጋ ለመድኃኒተ ዚአን ካዕበ ይቤላ ካልእ እምነቢያት ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሃቲ እምነገሥተ ይሁዳ እስመ እምኔቺ ወፅእ ንጉስ ዘይርእዮሙ ለሕዝቢ እስራኤል ኦ ዝነገር ለእሉ እለተነበዩ ዘበአሃዱ መንፈስ በእንተ ክርስቶስ ሎቱ ስብሃት ምስሌሄር አቡ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም ሰአሊለን ቅድስት ዳዊት ዘነግሰ ለእስራኤል አመይትነስኡ ላእሌሁ እልዋን ፈተወ ይስተይማዬ እምአዘግተ ቤተልሔም ፍጡነ ተንስኡ መላእክት ሃራሁ ወተቃተሉ በውስተ ትዕይንተ እልዋን ወአምጽእ ውለቱ ውእተ ማየ ዘፈተ ወይስተይ ወሶበ ርእየ ውእቱ ጻድቅ ከመ አጥብኡ ወመጠው ነፍሶሙ ለቀትል በእንቲአሁ ከአወ ውእተ ማየ ወኢሰትየ እምኔሁ ወእምዝ ተሆለ ቈሎቱ ጽድቅ እስከ ለዓለም አማን መነኑ ሰማይት ጣዕማ ለዘዓለም ወከአው ደሞሙ በእንተ እግዚአብሔር ወተአገሱ ሞተ መሪረ በእንተ መንግሥተ ሰማያት ተሰሃለነ በከመ እበየ ሳህልከ ሰአሊለነ ቅድስ አሃዱ ዘምቅድስት ስላሴ ርእዮትህትናነ አጽነነ ሰማየ ሰማያት መጻወ ሃደረ ውስተ ከርሰ ድንግል ወኮነ ሰብአ ከማነ ዘንበለ ኃጢአት ባቲታ ወተወልደ በቤተልሔም በከመ ሰበኩ ነቢያት አድኀነነ ወቤዘወነ ወረሰየነ
ህዝበ ዚአሁ ሰአሊለን ቅድስት ናአብየቺ ኩልነ ኦ እግዝእትነ ወላዲተ አምላክ እስመ ሳህልቺ ይኩን ላዕለ ኩልነ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስቺ ኦ ማርያም ድንግል ኦ ማርያም ድንግል ወላዲ አምላክ ዘንበለ ርኩስ ሰረቀለነ እምኔቺ ፀሐየ ጽድቅ ዋቅረበነ ዋቅረበነ ታይተክነፊሁ እስመ ውእቱ ፈጠረነ ሰአሊለነ ቅድስት ለቺ ለባህቲትቺ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናቤቺ በስብሃት ወበውዳሴ ቡርክት አንቲ ተአብይ እምሰማይ ወትከብሪ እምድር ወላዕለ ኩሉ ህሊናት መኑ ዘይክል ነቢበ እበይቺ ወአልቦ ዘይመስል ቺያቺ ኦ ማርያም መላእክት የአብዩች ወሱራፌል ሴብሁች እስመ ዘይነብር ዲበ ኪሩቤል ወሱራፌል መጻ ወሃደረ ውስተ ከርስቺ መፍቀር የሰብ አቅረበነ ሀቤሁ ዘዚ አነ ሞተ ነጻ ወእንቲ አሁ ሕይወተ ወሃበነ ዘሎቱ ክብር ወስብሃት ሰአሊለነ ቅድስት ቡርክት አንቲ ማርያም ወቡሩክ ፍሬ ከርስቺ ኦ ድንግል ወላዲተ አምላክ ምኮን ለደናግል ዘእም ቅድመ ዓለም ህልው ተሰብአ እምኔቺ ብሉየ መዋዕል ወፃ እምከርስቺ ስጋ ነነስአ ወመንፈሶ ቅዱሰ ወሃበነ ወረሰየነ እሩያነ ምስሌሁ በብዝሃ ሂሩቱ አንቲ ተአብይ እምብዙሃት አንስት እለ ነስአ ጸጋ ወክብረ ኦ ማርያም ወላዲ
ወላዲተ አምላክ ሀገር መንፈሳዊት ዘሃደረ ላሊሃ እግዚአብሔር ልዑል እስመ ዘይነብር ዲበ ኪሩቤል ወሱራፌል በራህጂ ሀቀብ ኪዮ ወዘይሴሲ ለኩሉ ዘስጋ በብዝሃ ሂሩቱ አሃዘ አጥባተች ወጠበ ወሃሊበ ዘውእቱ አምላክነ መድኃኔ ኩሉ ዘውእቱ አምላክነ መድኃኔ ኩሉ ይርእየነ እስከ ለዓለም ንስግድ ሎቱ ወንሰብሖ እስመ ውእቱ ፈጠረነ ሳሊለነ ቅድስት ማርያም ድንግል ሙዳየ እፍረት ነቃ ፈልፈለ ማየ ሕይወት ፍሬ ከርሳ አድኀነ ኩሎ ዓለም ወሰዓረ ምኔነ መርገመ ወገብረ ሰላመ ማእከልየነ በመስቀሉ ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውሰገነት ሳሊለን ቅድስት ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብ ሰአሊ ለነ ሀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት ማርያም ድንግል ትጸርህ በቤተ መቅደስ ወትብል ያምር እግዚአብሔር ከመአልብ የዘያምር ባዕድ ወኢ ምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል ጾርኪ ዘኢይጸወር አግመርኪ ዘኢይትገመር ወአልቦ ዘያገምሮ ምንትኒ ይበዝህ ውዳሴኪ ኦ ምልዕተ ጸጋ በኩሉ ክብር እስመ ኮንቺ አንቲ ማኅደረ ቃለ አብ አንቲ ውእቱ መንጦ ላዕት ስፍት እንተ ታስተጋብኦሙ ለመሃይምናን
ህዝበ ክርስቲያን ወትሜህሮሙ ሰጊደ ለስሉስ ማህየዊ አንቲ ውእቱ ዘጾርቺ አምደ እሳት ዘርእየ ሙሴ ዘውእቱ ወልደ እግዚአብሔር መጽአ ወሐደረ ውስተ ከርስቺ ኮንቺ ታቦቶ ለፈጣሪ ሰማያት ወምድር ጾርቺዮ በከርስቺ ተስአተ አውራሃ አንቲ ማእምንት ለዘኢ ያገምርዎ ሰማያት ወምድር ኮንቺ ተንከተመ ለእርገት ውስተ ሰማይ ብርሃንች አቢ እምብርሃነ ፀሐይ አንቲ ውእቱ ምስራቅ ምስራቅ ዘወፃ እምኔቺ ኮከብሩህ ዘነጽርዎ ቅዱሳን ፍሥሓው ባሴት ዘፈታላለ ሔዋን ትለድ በጻዕር ወህማም አንቲሰ ማርያም ሰማቺ ዘይብል ተፈስሂ ኦ ምልእተ ጸጋ ወለድች ለነ ንጉሰ ንጉሰ እግዚአ ኩሉ ፍጥረት መጻው አድሃነነ መሃሪ ውእቱ ወመፍቀር የሰብ በእንተዝ ንዌድሰች በከመ ገብርኤል መልአክ እንዘንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርስቺ ተፈስሂ እግዚአብሔር ምስሌቺ ሳሊለ ቅድስት ለቺ ለባህቲትቺ ኦ እግዝእትነ ወላዲተ አምላክ እመብርሃን አንቲ ናቤቺ በስብሃት ወበውዳሴ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚ ሰንበት ንጽሕት ወብርት ወቅድስት በኩሉ እንተሃቀፈቶ ለእግዚ በእራሃ ወኩሉ ፍጥረት ይትፌስሁ ምስሌሃ እንዘይጸርሁ ወይብሉ ሳሊለን ቅድስት ተፈስሂ ኦ ምልእተ ጸጋ ተፈስሂ
እስመ ረከብቺ ሞገሰ ተፈስሂ እግዚአብሔር ምስሌቺ ናስተበጽእ እበየቺ ኦ ግርምት ድንግል ወንፌን ውለች ፍስሃ ምስለ ገብርኤል መልአክ እስመ ፍሬ ከርስች ኮነ መድኃኒተ ዘመድነ ወአቅረበነ ሀበ እግዚአብሔር አቡሁ ሰአሊ ለነ ቅድስት ከመ ከብካብ ዘአልቦ ጥልቀት መንፈስ ቅዱስ ሀደረ ላዕሌቺ ወኃይለ ልዑል ጸለለች አማን ወለድቺ ቃለ ወልደ አብ ዘይነብር ለዓለም መጻ ወአድኀነነ እምኃጢአት ሰአሊ ለነ ቅድስት አንቲ ውእቱ ዘምስር ወዳዊት ወለድሽ ለነበ ስጋ መድኃኒነ ኢየሱስ ክርስቶስ ዋህድ ቃል ዘእምአብ ዘምቅድመ ዓለም ህልው ሀብ አርሶ ወነጻ እምኔቺ አርአያ ገብር ሰአሊ ለነ ቅድስት ኮንቺ ዳግሚ ተሰማ ይዲ በምድር ወላዲተ አምላክ ዘንበለ ርኩስ ሰረቀለነ እምኔቺ ፀሐየ ጽድቅ ወወለድኪዮ በከመ ትንቢተ ነቢያት ዘንበለ ዘርኢ ወኢሙስና ሰአሊ ለነ ቅድስት አንቲ ውእቱ ደብተራ እንተ ተሰመይጪ ቅድስተ ቅዱሳን ወውስጤት ወውስጤት ወውስጤታ ወውስጤታታ ቦት በወርቅ ልቡጥ እምኩለሄ ወውስጤታ ጽላተ ኪዳን መሶበ ወርቅ እንተ መና ህቡ ዘውእቱ ወልደ እግዚአብሔር መጻ ወሃደረ ሀበ ማርያም ድንግል ዘንበለ ርኩስ ተሰብአ እምኔሃ ቃለ አብ ወወለደቶ ውስተ ዓለም ለንጉሰ ስብሃት መጻ ወአድኀነነ ትትፌሳ ገነት
እመ በግ ነባቢ ወልድ አብ ዘይነብር ለዓለም መጻ ወአድኀነነ እምኃጢአት ሳሊለነ ቅድስት ተሰመይች እመ ለክርስቶስ ንጉሥ እምድኅረ ወለድችቺ ያሁ ነበርቺ በድንግልና በመንክር ምስጢር ወለድክዮ ለአማኑኤል ወበእንተዝ አቀበች እንበለ ሙስና ሳሊለን ቅድስት አንቲ ውእቱ ሰዋስው ዘር እግዚአብሔር ላሌሁ እስመ ጾርች በከርስች ህቱም ዘይታወቅ እምኩለሄ ኮንችለነ ሰአሊተ ሀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔቺ በእንተ መድኃኒትነ ሳሊለን ቅድስት ናሁ እግዚእ ወፅአ እምኔቺ ጽርህ ንጽህት ያድህን ኩሎ ዓለም ዘፈጠረ በእበ የሳህሉን ሰብሆ ወንወድሶ እስመ ውእቱ ሄር ወመ ሰብ ሳሊለን ቅድስት ኦ ምልእተ ጸጋ ድንግል ዘእንበለ ርኩስ ልህግት ንጽሕት ክብረ ኩሉ ዓለም ብርሃን ዘኢትጠፍእ መቅደስ ዘኢትትነሰት በትር ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን ሳሊለነ ሀበ ወልድች ሄር መድኃኒነ ይምሃረነ ወይሰሃለነ ይስረይ ኃጢአተነ ሳሊለነ ቅድስት ተፈስሂ ኦ ምልእተ ጸጋ ተፈስሂ እስመ ረከብቺ ሞገሰ ተፈስሂ እግዚአብሔር ምስሌቺ ካብ ናይ ሶኒ ክሳብ ናይ ቀዳም ዜማ ወዳሴ ማርያም አራራይ አብዝ ተፈጸመ ናይ ሰንበት እዝል እዩ ሰላም ለች እንዘ ንሰግድ ንብለች ማርያም እምር
እምአርዌናዊ ተማህፀነ ብቺ በእንተ ሃና እምቺ ወያቄም አቡቺ ማህበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ይድገም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ተሰመች ፍቅርተ ኦ ውርክት ማንስት አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን አሰርቱ ቃላት እለ ተጽፋ በአጻብዒሁ ለእግዚአብሔር ቀዲሙ ዜነ ወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔች ዘእንበለ ውላጤ ወኮነ አራቄ ለሐዲስ ኪዳን በውሕዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለ ሕዝብ ንጹሃን ሳሊ ለነ ቅድስት ወበ እንተዝ ናብየቺ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽህት ኩሎ ጊዜ ንስእል ወናንቀ አዱ ሃብየቺ ከመ ንርከብ ሳህለ በሃበ መፍቀሬ ሰብ ታቦት በወርቅ ልውጥ እምኩለሄ ዘግቡር እምዘኢይነቅዝ ይትሜሰለነ ዘእግዚአብሔር ቃል ዘኮነ ሰብአ ዘንበለ ፍልጠት ወኢውላጤ መለኮት ንጹህ ዘአልቦ ሙስና ዘእሩይ ምስለ አብ ወቦቱ አብሰራ ለንጽህ ዘንበለ ዘር ኮነ ከማነ በኪነ ጥበቡ ቅዱስ ዘተሰብአ እምኔች ዘእንበለ ርኩስ ደመረ መለኮቶ ሰአሊ ለነ ቅድስት መቅደስ ዘይቼልልዋ ችሩቤል እለ
እግዚአብሔር ቃል ዘተሰብአ እምኔቺ ኦ ንጽሕት ዘእንበለ ውላጤ ኮነ ስራይ ኃጢአትነ ወደ ምሳሴ አበሳነ ሳሊለነ ቅድስት አንቲ ውእቱ መሶበ ወርቅ ንጹህ እንተ ውስቴታ መና ህቡእ ህብስት ዘወረደ እምሰማያት ወሃቤ ሕይወት ለኩሉ ዓለም ሰአሊ ለነ ቅድስት አንቲ ውእቱ ተቋም ዘወርቅ እንተ ጾርቺ ማይቶተ ጸዳል ኩሎ ጊዜ ዘውእቱ ብርሃኑ ለዓለም ብርሃን ዘንብ ብርሃን ዛልዎ ጥንት አምላክ ዘእም አምላክ ዘበአማን ዘተሰብአ እምኔቺ ዘእንበለ ውላጤ ወበ ምጻቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎ ተሞት ወአርትአ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበው ቅዱስ ሰአሊ ለነ ቅድስት አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርቺ ፍህመ እሳት ቡሩክ ዘነስአ እመቅደስ ዘይሰሪ ኃጢአተ ወይ ደመስስ ጌጋዬ ዝውእቱ ዘእግዚአብሔር ቃለ ዘተሰብአ እምኔቺ ዘአእረገ ለአቡ ለአቡሁ ርእሶ እጣነ ወመስዋእተ ስሙ ረሰአሊ ለነ ቅድስት ተፈስሂ ሰናይት ዘወለድ ችለነ ዘእግዚአብሔር ቃለ አንቲ ውእቱ ጽጌ መዓዛ ሰናይ እንተ ሰረጸት ምስርወ እስየይ ሰአሊ ለነ ቅድስት በትረ አሮን እንተ ሰረጸት ዘንበለ ተክል ወኢ ሰቀይ ዋማየ ከማሃ አንቲኒ ኦላዲ
መድኃኒተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጻ ዋድሃነ ነሳል ይለነ ቅድስት ለቺ ደሉ ዘእምኩሎ ቅዱሳን ትስአሊ ለነ ኦብልተ ጸጋ አንቲ ተአብ እምሊቃነ ጳጳሳት ወፈድ ፋደ ትከብሪ እምነቢያት ብቺ ግርማራ ዘየ አቢም ግርማ ሱራፌል ወቺሩቤል አንቲ በአማን ምካዘ መድነ ወሰአሊት ህይወተ ለነፍሳቲነ ሰአሊ ለነ ሀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ያጽናአነ በርትዕት ሃይማኖት ውስተ አሚነ ዚአሁ ይጸግወነ ሳህሎ ወምህረቶ ይስረይ ኃጢአተነ በብዝሃ ምህረቱ ሰአሊ ለነ ቅድስት ወበእንተዝ ናቤቺ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽህት ኩሎ ጊዜ ንስእል ወናንቀ አዱ ሃቤቺ ከመንርከብ ሳህለ በሃበ መፍቀር የሰብእ